አፍሪካዊው አሸናፊ አንበሳ አህጉራዊ ውድድር ብስክሌት ውድድር ቶልደ ፍራንስ ኤርትራዊ ኦሎምፒካዊ ዳኒል ተክላይ ሃይማኖት በፓሪስ ፈረንሳይ ስፖርት ውድድር ብስክሌት ኤርትራ አላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች እንደምናድራችኋል ውድ ኢትዮጵያውያንና ኤርትራውያን መልክ ለት እንዲሆንላችሁ እንመኛለን ከዜናዎቻችን ጋር ሰናይ ቆይታ ይህን የወታታ መልክዓ ምድር እናም የሙላ አዲስ ሙሽራ የሚመስል ህንፃ እንደ ሌባ ማህማህ የሚጎትቱም ህንፃ ሰንበል የኮሪያ ካምፕ ይባላል ይህ ዛክስታን ፓኪስታን ቱርክሜኒስታን አፍጋኒስታን ወይም ዮርዳኖስ ቱርክ ማሌዥያም ወይም ጃፓን ነው ብለው አስቡ ይህ በኤርትራን ብርት ውስጥ በኤርትራውያን የተገነባና ለድርጊቱ ዝግጁ ሆኖ የታደሰ ፕሮጀክት ነው ዳምቤ ሰንበል ይባላል ለፍላፊ በዝምታ ሹክሹክታና እጃችንን በጥፊ በመምታት ሁሉንም አይነት ማሽነሪ በመጠቀም ሁሉንም ነገር ገንብተን ዳንጎላን በጥፊ እንግዶቻችን ላይ በጥፊ እንመታለን ይላል ያገኘነው ጽሁፍ ኤርትራ ውስጥ ነው የሚገኘው ጃፓን ወይም ኮሪያ ወይም ሌላ ሀገር አይደለም ይህን የመሰለ ኪን ህንፃ በኤርትራ ነው የሚገኘው ይህንን አስተዋውቅ ናችሁ? ክባ ትካላ 36 ኪሎ ሜትር የኢምባት በከፊል ቆላማና ከተማ አካባቢ ነው ካላ በሸፈኑ ላይ ይገኛል በዙሪያው ያሉ ተራሮች ተሸፍኗል ከአረንጓዴ የጫካ ዛፎች ጋር ከተማዋም ኢ በባቡር ሀዲድ ሰራተኞች የታተመም በጣሊያን ጊዜ አወቃቀር የተሰራ ነው ያለባቸው ሰዎች ያምኑ ነበረ ችግሮች ወደ ኢምባ ትካላም ይመጣሉ የአየር ንብረቱ ላይ ወጥቶ መደሰት መወረቅ ይቻላል የመንግስት ቀጣይነት ያለው የደን መልሶ ማቋቋም ፕሮግራም ያለው የልዩነት አካባቢው ከጊዜ ወደ ጊዜ እንደገና እየለማ ጎብኚዎች የሚወዱት በዚህ መንገድ ብዙዎች ተከማችተው የሚገኙበት እንባም ትካላም ሌላው ደግሞ ጊንዳ 47 ኪሎ ሜትር በውስጥ ባሉ መንደሮችና ሸለቆዎች ውስጥ ማለፍ በውስጥ ያሉ ተራሮች ላልተወሰነ ጊዜ አድማሱን ሲጋርዱት መውረድ መንገድ በመጨረሻም መድረስ የጊንዳም ከተማ በስተ ምስራቅ ውስጥ ይገኛል እናም በለምለም አረንጓዴ መልክአምድራ ያቀማመጥ ጊንዳም በጣም የሚታወቀው እንደ ማረፊያ ነጥብ ነው መንገደኞች ወደብ ከተማ ማሳዋም ከአስመራም ጨካኝን ያካትታል በዙሪያው ካሉ አካባቢዎች ተራሮች ሰፊ ባንኮች በመራባዊ ባንክና መካከለኛ በከተማዋ ማዕከላዊ ክፍል ውስጥ ሜዳዎች ተጓዞች በተፈጥሮ ደስ የሚል ደስታን ማግኘት ይችላሉ ከአየሩ አካባቢ ጥልቅ ነት የተነሳም ልዩ ልዩ ገጽታዎችን በማሳጠር እየነገርናችሁ ነው የደጋናም የቆላ ህይወት ከዚህም በላይ በመካሄድ ላይ ሎሚ መንደሪን መንገዳችን ላይ የምናገኛቸው ጓሻም ፓፓየናም ሀብሀብ በብዛት ይገኛሉ የገበያ ቦታው ሁልጊዜ ሮብ ውስጥ በሕይወትና በንቃት የተሞላ ነው ከማዕከላዊ አካባቢ ብዙም ሳይርቅ የከብቶች ገበያ አለም እናም በተመጣጣኝ ዋጋም ከጋህታ ላይ ማህባር እናም ነፋሲት የሚመጡ መንገደኞች ነጋዴዎች ወደ ገበያ ይጎርፋሉ እናም የገበያ ዋጋን በማረጋጋት ረገድ ከፍተኛ ሚና ይጫወታሉ ቀጥለናለውንም እያወራን ነው የጊንዳ ግንባር አንዴ ማሳዋ በካቲቶር ነጻ ከወጣ እንደ ኤሮፓያን አቆጣጣር በ1990 በኤርትራ ነጻው ጦር እንደ ኤሮፓያን የኢትዮጵያ ቅኝ ግዛት ጦር በጣም ተጨንቆ ነበረ ስኬቶችን ለማስፈጸም መንገዱን በጊንዳ አካባቢ ስድስት ሙከራዎች በትጥቅ ትግል ወቅት ነበር በተለይ በመካከላቸው በከፍተኛ ሁኔታ ቦምብ ተወሩራል 1989 እስከ ነፃነት ድረስ ጊንዳውያን በከተማው የተዘረጋ ግንባር ገሚሶቹ ደግሞ ወደ አዲሮሶና ቀይ ባህር እንደ ኤን ዳ ቡምባ ፈረስጌ ግሃያት እንዳም ከዊ እንዳ ሐረስታይ እንዳ ሚሳኤል ከሌሎች ጋር ፊት ለፊት ተይዟል ከባድና ቀጣይነት ያለው ወታደራዊ ጥቃት ከጠላት እስከ የካቲት 199 ዓም ግንቦት 1991 ኤርትራን እንዲህ ባለ መልኩ ለእናንተ አስተዋወቅን ወደ ቀሪ ዜናዎቻችን እናልፋለን አብራችሁን ቆዩ የቱርክ ፕሬዝዳንት ኤርዶጋን በቀጥታ የቴሌቪዥን ቃለ መጠይቅ ወቅት በመታመማቸው ስርጭቱ ተቋረጠ የቱርክ ፕሬዝዳንት ራሲብ ጣይብ ኤርዶጋን ጤና መስተጓጎል ቱርካውያንን አሳስቧል። ፕሬዝዳንቱ ማክሰኞ ምሽት በነበራቸው የቴሌቪዥን ቃለ መጠይቅ የቀጥታ ስርጭት ላይ ድንገት መታመማቸው መርሃ ገብሩ እንዲቋረጥ ተደርጓል ሀያ ደቂቃዎች ያህል ቃለም ልልሱ ከተቋረጠ በኋላ ኤርዶጋን ተመልሰው መጥተው የሆድምም እንዳጋጠማቸው ለጋዜጠኞች ተናግረዋል የ69 ዓመቱ ራሲብ ጣይብ ኤርዶጋን ከቅርብ ጊዜ ወዲ ጤናቸው መስተጓጉል እያሳየ ሰውነታቸው እየዛለም ፊታቸው መገርጣት እየታየበት እንደሆነም እየተዘገበ ነው ኤርዶዋን በቀጥታ ስርጭት ወቅት ታመው ቃለ መጠይቁን ሲያቋርጡ የማክሰኞ ምሽቱ የመጀመሪያ አይደለም በቱርክ ከሳምንት በኋላ ጠቅላላ ፕሬዚዳንታዊ ምርጫ ይጀምራል። ኤርዶዋን ለፕሬዚዳንትነት ከሚፎካከሯቸው ተቃዋሚ ከማል ጋር ከባድ ፍልሚያም ይጠብቃቸዋል የሱዳን ፈጥኖ ደራሽ ሰራዊት ዋና አዛዥ ጀነራል ሞሐመድ ዳጋሎም ከአገሪቱ ጦር ሰራዊት አዛዥ ጀነራል አብዱልፈታህ አልቡርሃን ጋር ለንግግር ለመቀመጥ ዝግጁ መሆናቸውን ትላንት ለቢቢሲ ቴሌቪዥን ተናግረዋል ሆኖም ጀነራል ዳጋሎ ለውይይት የሚቀመጡት በቅድሚያ ግጭት ከቆመ ብቻ መሆኑን ገልጸዋል ሁለቱ ተፋላሚ ወገኖች ከትላንት እኩለልጅ ጀምሮም ተኩስ አቁሙን ለተጨማሪ 72 ሰዓታት ቢያራዝሙም በካርቱም የከባድ መሳሪያ ተኩስ ለውጥና የአየር ድብደባ እንደቀጠለ መሆኑን የውጭ ዜና ምንጮች ዘግበዋል በአማራ ክልል ህገ መንግስታዊ ሥርዓቱን በማፍረስ ክልላዊ ስልጣንን በኃይል ለመቆጣጠር በሚጥሩ ጽንፈኛ ኃይሎች ላይ የማያዳግም እርምጃ እየወሰደ መሆኑን የጸጥታና የደህንነት የጋራ ግብር ኃይል አስታውቋል ነዳጅ ጥረት እንዳለ የሚያስመስሉ ማዲያዎች ከነዳጅ ስርጭት ይታገዳሉ ተባለም ነዳጅ በመደበቅ የነዳጅ ጥረት የተፈጠረ አስመስለው ህዝብ የሚያማረሩ ማዲያዎች ከነዳጅ ስርጭቱ እንዲታገዱና እንዲታሸጉ መደረጉ ተገለጸ የባለሥልጣኑ ዋና ዳይሬክተር ሳህራላ አብዱላሂ ለፋና ብሮድካስቲንግ ኮርፖሬት እንዳሉት ከትራንስፖርትና ሎጂስቲክ ሚኒስተር ከነዳጅና ኤነርጂ ባለሥልጣን ከኢትዮ ቴሌኮም ከአዲስ አበባ ንግድ ቢሮ ኮሚቴ ተቋቁሞ በማዲያዎች ላይ ቁጥጥር እያደረገ ነው በማዲያዎች አካባቢ የሚስተዋሉ ችግሮች እንዲቀረፉም ከማዲያ ባለቤቶች ጋር ውይይት መደረጉን አንስተዋል ህገወጥ ተግባር ለፈጸሙ ማዲያዎችም ከአዲስ አበባ ንግድ ቢሮ ጋር ክትትል በማድረግ ማስጠንቀቂያ እየተሰጠ መሆኑን ተናግረዋል እንደ ሀገር አሁን ባለው ተጨባጭ ሁኔታ ምንም አይነት የነዳጅ እጥረት አለመኖሩን አረጋግጠዋል ከሚያዚ 16 እስከ ትላንትና ከ115,000 በላይ የነዳጅ ግብይት በኤሌክትሮኒክስ መፈጸሙንና 223 ሚሊዮን ብር መዘዋወሩን ጠቁመዋል አሳዛኝ ክስተት በኢትዮጵያ አትሌቲክስ ቡድን ላይ ተፈጸመ ቡድናችን መኝታ በማጣት ከውድድሩ ስፍራ ከ65 ኪሎ ሜትር በላይ ርቆ እንዲሄድ ተደርጓል ሆኖም ከፈለጋችሁ መሬት ላይ ልትተኙ ትችላላችሁ ብለውናል ዛምቢያ ኖዶላ ሎሲክ አፍረንባችኋል ደግሞም እጅግ አዝነንባችኋል የኢትዮጵያ አትሌቲክስ ፌዴሬሽን አትሌቶቻችን ማደሪያ በማጣት መሬት ላይና ና ወንበር ላይ ሲተኙ ተመልክትናቸዋል ለውድድር ሄዱ አትሌቶቻችን በዚህ መልኩ መጉላላታቸውና መድከማቸው እጅግ በጣም ያሳዝናል ዛምቢያም ንዶላም እንዲሁም የከተማይቱን አስተዳደርና የእግር ኳስ የስፖርት ፌዴሬሽኑን የአትሌቲክስ ፌዴሬሽኑን አዝነንባቸዋል ብለናል በመልእክታችን መንግስት የገቢ ግብር እንዲቀንስ የሚጠይቅ ሰልፍ በአምስት ከተሞች ሊደረግ ነው በአዲስ አበባ በሚካሄደው ሰልፍ ከመቶ ሺህ በላይ ሰራተኞች እንደሚሳተፉ ይጠበቃል በዓለም አቀፍ የሰራተኞች ቀን አዲስ አበባን ጨምሮ በተለያዩ ከተሞች ሰራተኞች ለጥያቄያቸው ሰልፍ ሊወጡ ነው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰመኩም ለመንግሥት ጥያቄ ለማቅረብ በሰራተኞች ቀን ወይም ሜዴ ሰላማዊ ሰልፍ ለማድረግ ማቀዱን አስታውቋል መንግሥት የገቢ ግብርን እንዲቀንስ ይጠይቅበታል የተባለው ሰልፍ አዲስ አበባን ጨምሮ በአምስት ከተሞች ይደረጋል ተብሏል የኮንፌዴሬሽኑ ፕሬዚዳንት ከሳሁን ፎሎ ለአልአይን አማርኛ በነበራቸው ቆይታ ሠራተኛው በኑሮ ውድነት መኖር ባለመቻሉ ለመንግስት ጥያቄውን ለማቅረብ መገደዳቸውን ተናግረዋል በተለይ እንደ ኢንዱስትሪ ፓርኮች ያሉ በዝቅተኛ ገቢ የሚተዳደሩ ሰራተኞች ከ መቶ እስከ 1200 ብር በወር እየተከፈላቸው መኖር እንዳልቻሉ የገለጹት ፕሬዚዳንቱ ባለፈው የኑሮ ውድነት ለሳምንት ሕይወትን መግፋት ተአምር ሆኗል ደሞዝ ተከፋይ ሠራተኛ መኖር አልቻለም የኑሮ ውድነት በጣም ከፍ ብሏል በዚህ ኑሮ ውድነት መንግሥት ድጎማ ወይም ጭማሪ ሊሰጠን ይችላል ነገር ግን ቢያንስ በዚህ ችግር ወቅት ከፍተኛ የሚሰበስበውን የሥራ ግብር ቀንስልን ተርበናል የምንበላው ብለው ነው የሚጠይቁት ተብሏል ሠራተኞች መንግስት የገቢ ግብርን እንዲቀንስ ባለም አቀፍ የሰራተኞች ቀን በአዲስ አበባ ድሬዳዋ አዳማ ሐዋሳ እና ጅመም ሌሎች ከተሞች ሰራተኞች አደባባይ እንደሚወጡ ተነግረዋል ሠራተኞች የገቢያቸውን እስከ 35 በመቶ መቀረጣቸው ሳያበቃም ውሎ አበላቸው የትራንስፖርት ክፍያቸው እንዲሁም ሻይ ሲጠጡ 15 በመቶ ግብር መክፈላቸው ወቅቱን የዋጅ አይደለም ከ600 ብር በታች ገቢ ያላቸው ሰራተኞች ብቻ ግብር እንዳይከፍሉ መደረጉ ወቅታዊ የኑሮ ሁኔታን ያገናዘበ ባለመሆኑም ዳግም ሊጤን ይገባል ያሉት የኢሰመኮ ፕሬዚዳንት ከአስር ዓመት በፊት የወጣ ህግ በመሆኑ ሰራተኞችን ለችግር እየዳረገ ነው ብለዋል መንግሥት ከካዝና አውጥቶ ደሞዝ ይጨምር የሚል ጥያቄ የለንም ሲሉ የገለጹት ካሳውኖ ፎሎም ሆኖም ግን የሰራተኛውን ኪስ እያራቆተ ያለው የሥራ ገብርን መቀነስ አለበት ብለዋል ይህን ጥያቄ ለመንግሥት የሚያቀርቡና ከተለያዩ የሰራተኛ ማኅበራት የተውጣጡ የተባሉ በመቶ ሺዎች የሚቆጠሩ ሰልፈኞች የፊታችን ሰኞ ድምፃቸውን ያሰማሉ ተብሎ ይጠበቃል በአዲስ አበባ ብቻ ከከተማዋና ከዙሪያ አካባቢ ከ100 በላይ ሰልፈኞች ወደ ጎዳና እንደሚወጡ ፕሬዚዳንቱ ለአልአልና አማርኛ ተናግረዋል ከግብሪ ቀነስልን ባሻገር ሰራተኞች በቀናቸው በአደባባይ ሲወጡ ዝቅተኛ የደሞ እንዲወሰን የኤጀንሲ ሰራተኞች 28 ክፍያ ገቢራዊነት እንዲሁም የመደራጀት መብት እንዲጠይቁ ካሳውን ፎሎ ገልጸዋል የኢትዮጵያ ሰራተኞች ማኅበራት ኮንፌዴሬሽን ኢሰመኮ በ1955 ዓ ም የተመሠረተ ሲሆን ከ800000 በላይ ሰራተኞችን በአባልነት የያዘ 2200 ማኅበራት ያቀፈ እናት ማኅበር ነው የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች የሰዓቱ ዜናዎቻችን ይህን ይመስሉ ነበርም አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን መልካም ቀን